Hi, welcome back. በዚህ ቪዲዮ ቱቶሪያል የምናየው እዚህ ጋር ስክሪኑ ላይ የምታዩትን 2D ድሮይንግ እንሰራለን። ሁለት ኮንሰፕቶችን ኮምባይን እናደርጋለን። የመጀመሪያው ላይን ድሮይንግ ቱል እንጠቀማለን። ሁለተኛ ደግሞ ሰርክል ነው የምንጠቀመው። እስቲ እየሰራን እናያለን። መጀመሪያ ላይን ቱል እንጠቀማለን። ስፔሲፋይ ፈርስት ፖይንት ይላል። ፈርስት ፖይንቱ እዚህ ጋር ባረገው then down 3 ዩኒት እመጣለሁ። ከዛ ሆሪዞንታሊ 8 ዩኒት፣ ከዛ በኋላ ወደ ላይ 3 ዩኒት ቢሄድ ኤንተር ብል እዚህ ጋር ያለችዋን ሼፕ ሰራውኝ ማለት ነው። ከዛ በኋላ ይሄኛውን ላይን ሰሌክት አድርጌ ኦፍሴት አደርጋለሁ። by how much ዩኒት 4.5 ዩኒት ኦፍሴት ባደርግ ይችላል ላይን አገኛለሁ። 4.5 አፕ አጌን ይሄኛውን ሰሌክት አድርጌ ኦፍሴት by how much ዩኒት 11 ዩኒት ወደ ላይ ብሰራ ይችላል ሴንተር የሚያርፍበትን ፖይንት አገኛለሁ። ከዛ በኋላ አጌን እዚች ጋር ቨርቲካል ላይን ከሴንተሩ ተነስቼ ብሰራ እችኛውን ላይን ኦፍሴት በሁለት ወደዚህም በሁለት ኦፍሴት ባረግ የነዚህን የትናንሾቹን ሰርክል ሴንተር ፖይንት አገኛለሁ። ሶ አይ ዊል ሴሌክት ዚስ ዋን ኦፍሴት እዚህ ጋር ቱል መጠቀም እንችላለን። ባይ 2 ዩኒት ቱ ሌፍት ቱ ራይት ኦፍሴት አደርጋለሁ። አጌን እችኛውን ሴሌክት አድርጌ ኦፍሴት ወደ ላይ 1.5 ዩኒት ኦፍሴት ቢሰጥ የነዚህን የትናንሾቹን ሰርክል ሴንተር ፖይንት አገኛለሁ። ናው by using diameter option center diameter option እዚች ጋር መጥቼ ሰርክሎችን እሰራለሁ which is 2 ዩኒት I can copy this one copy እቺን ሴንተር እጄ እዚህ ጋር ኮፒ ማድረግ እችላለሁ። then እዚህ በኋላ እነዚህን ላይኖች አልፈልግም ለጊዜው ሴሌክት አድርጌ ዲሊት አደርጋለሁ። ከዛ ከዚህ ሚድ ፖይንት ተነስተን እነዚህን ሁለት ሰርክሎች እንሰራለን። so I will use radius option radius center option ሴንተሩ ሚድ ፖይንት ሆኖ ከዛ ተነስቼ 1.5 የሆነች ሰርክል again 3 ዩኒት የሆነች ሰርክል እሰራለሁ። በጣም ጥሩ። ከዛ በኋላ እዚህ ጋር ያለውን አርክስ with radius 7 and this one with radius 8 point ለመስራት አንድ ቴክኒክ መጠቀም አለብን። ታንጀንት ራዲየስ የሚባለውን ኦፕሽን እንጠቀማለን። እችኛውን ኦፕሽን ነው የምንጠቀም። እሱን ለመጠቀም አንድ ሰርክል እዚህ ጋር አለ፣ ሌላ ሰርክል ያስፈልጋል። ሌላኛውን ሰርክል እንዴት ነው የምንሰራው? እዚህ ቦታ ላይ ታንጀንት እንዲሰራ ነው የምንፈልገው። እሱን ለማግኘት ምንድነው የማደርገው? ከዚህ ሰርክል ሴንተር ፖይንት ተነስቼ እዚች ጋር የዚህ ኤንድ ያለበት ፖይንት ላይ የምታርፍ ሰርክል እሰራለሁ by using 2 point option 2 point option እጠቀምና ሴንተሩን ፒክ አደርጋለሁ። ከዛ በኋላ እዚህ ጋር ኤንዱ ላይ ሳደርገው እችኛውን ሰርክል ሰራሁ። በኋላ ላይ የሚጠፋ ሰርክል ነች። now I can use tangent option እችኛውን ታንጀንት አሳያለሁ፣ እዚህ ጋርም ታንጀንት አሳያለሁ። then I will give the radius which is 7 enter። ስለዚህ እችኛውን ሰራው። ለዚህ በሁለቱ መካከል ያለው ዲስታንስ 1.5 ነው። ይሄኛውን ሰርክል ሴሌክት አድርጌ ኦፍሴት by 1.5 ባረገው ውጭ ላይ ባሳየው እችኛዋን እዚህ ጋር የምታዩትን አርክ መስራት ቻልኩኝ ማለት ነው። ከዛ በኋላ ትሪም የሚደረገውን ትሪም አድርገን እናጠፋለን። I'll select this one and trim እናደርጋለን። አገን ይሄኛው ፓርት አያስፈልግም፣ እዚህ ጋርም ይሄ ፓርት አያስፈልግም። እዚህ ጋር የምጠፋውን ላጥፋ የማስፈልገውን ፓርት። ከዛ በፊት ግን እዚች ጋር ትሪም ላርግ ትሪም። ከዛ በኋላ ይሄ ፓርት አያስፈልግም፣ እያጸዳው ልሄድ
ይሄም ነገር አያስፈልግም። now if I select and mirror this one at midpoint mirror ባረግ midpoint ላይ mirror ባረግ and enter ችኛዋን በዚህ በኩል ያለችውን ሼፕ አገኘ። ከዛ ግን ትሪም ይደረገውን ትሪም እናደርጋለን። I don't need this part ይሄኛውን ፓርት አልፈልግም፣ ይሄኛውን ፓርት አልፈልግም፣ ችኛውን ፓርት አልፈልግም። ከዛ የሚጠፋውን ሰሌክት እያደረኩኝ አጠፋለሁ ማለት ነው። ክሊር እየመጣ ነው አይደለ? ከዛ በኋላ የነዚህን ሰርክሎች ሴንተር ፖይንት ማሳየት አለብን። እሱን ለማድረግ እዚህ ጋር ኖቴት ላይ እንገባና ሴንተር ማርክ ክሊክ አድርጌ በዚህ አርግ ላይ ክሊክ አደርጋለሁ። አጌን ለዚህም እንደዚህ እሰጣለሁ፣ ለዚህም እንደዚህ እሰጣለሁ። ምናልባት የሁለቱም እዚህ ጋር የሴንተር ላይኑ እና የኦብጀክት ላይኑ ተመሳሳይ እንዳይሆን ከፈለኩኝ በሌየር መቀየር ይችላለሁ። ሴሌክት አድርጌ ሆም ላይ ልግባና ከዛ ሴንተር ላይን የምትለውን ሌየር ፒክ ላድርግ። ሳምቲንግ ዲፍረንት የሆነ ከለር ግሬ የሆነ ከለር አገኘን ማለት ነው። ከዛ በኋላ ዳይሜንሽን መስጠት ነው። ናው አይ ዊል ስታርት ፍሮም ሊነር ከዚህ እስከዚች ያለችው ዳይሜንሽን which is 8 repeat dimension from this center up to this center ያለችው 4 ነች አገኘው። repeat dimension again እችኛውን ሰራለሁ። again repeat dimension ከዚህ ፖይንት እስከ ቦታም ያለችው 4.5 ነች። again from this point up to this ያለው dimension ይሄ ነው። ከዛ I think እዚች ጋር አንድ የቀረች linear dimension አለች which is 1.5 let me move this one to left direction ትንሽ ወደዚህ ላስጠጋው። ከዛ በኋላ እዚህ ጋር የዲያሜትሩን ለመስራት I will switch to a diameter እዚህ ጋር ክሊክ ባረግ ችኛውን ዳይሜንሽን መስጠት እችላለሁ። again I will pick radius dimension option again repeat this one እንደዚህ ሰጠውን። የተቀሩትን እንደዚሁ እያደረግን ሰጥተን እንጨርሳለን ማለት ነው which is 7 and again with this one which is 8.5 everything is done. We left with this dimension which is linear በመጠቀም ከዚህ ፖይንት እስከዚች ያለችውን እንሰራ ሰራው ማለት ነው። ሶ በቀላሉ ላይንና ሰርክልን በመጠቀም ይሄኛውን መስራት ቻለን ማለት ነው። I hope this is clear. Thank you.